ሰላም ጤና ይስጥልን ውድ የኢትዮጵያን ዲጄ ተከታታዮች። ዘር እንዲቀጥል ይሁን ሲል ጋዜጠኛ ወንድራዳ ይለገብርኤል የጻፈውን አጭር ጽሑፍ ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጠይቃለን። ቁጥራቸው 20 የሚሆኑ የኦነግ ሸኔ ታጣቂዎች ተማረኩና በከፍተኛ ጥበቃ ውስጥ በሚገኝ ማረፊያ ቤት ውስጥ እንዲታሰሩ ተደረገ። ቅዳሜ ጧት የዞኑ ሰላምና ጸጥታ ኃላፊ መጣና ሸኔዎችን አምጡ ፍርድ ቤት ላቆማቸው ነው በማለት ጠየቀን። ዛሬ እኮ ቅዳሜ ነው ፍርድ ቤቶች አይሰሩም ስንለው የሸኔዎችን ወንጀል በልዩ ሁኔታ የሚመለከት ችሎት ስለተሰየመ ዛሬ ፍርድ ቤት ሰራላነንና ሸኔዎቹን አውጥቶ ወሰዳቸው። በኋላም መንገድ ላይ ያመለጡኛልና ሁሉንም ለቆ አስመለጣቸው። የጣቢያው ፖሊስ አዛዥ ናቸው ይህንን የተናገሩት። ይህ ጥቃት መንግስታዊም ተቋማዊም ነው የሚባለው ያለምንም መረጃ አይደለም። ኦሮሚያ በሚባለው ሀገር በመንግስቱ ቢሮክራሲ ውስጥ ኦነግ ሸኔ የሆኑ እጅግ ብዙ ባለስልጣናት አሉ። በአማራ ህዝብ ላይ እየደረሰ ያለው ጥቃት በባለስልጣናቱ አቀነባባሪነት የሚፈጸም ነው። ጥቃቱ ተቃዋሚም በመሆኑ በዚህ መንግስት የፍትህ ስርዓት ውስጥ ተጠያቂነት በጭራሽ አናይም። መጀመሪያ ማድረግ የሚገባን በተለይም በወለጋ ምድር ከጭፍጨፋ የተረፉ ወገኖችን ህይወት መታደግ ነው። እዛው እስካሉ ድረስ አንዳቸውም አይተርፉም። እዛው እስካልሄድን ድረስ አንዳቸውንም ልናተርፍ አንችልም። ከጭፍጨፋው የተረፉትን የአማራ ነፍሶች ከቦታው እንዲወጡ ማድረግ አጣዳፊ ተግባር ሊሆን ይገባል። ዘር መቀጠል መቻል አለበት። ቢቻል ወደ አዲስ አበባ ዙሪያ መጥተው እንዲሰፍሩ ይደረግና ዘር ይትረፍ። ካልተቻለም ከዚህ በፊትም አበክሬ እንደጠየኩት ወደ ወልቃይት ተወስደው ኑሯቸውን ያስቀጥሉ። ይህንን ማድረግ ሳንችል ስለ ትግል ብናወራ ትርጉም የለውም ወገን። ይህንን የማያባራ መከራ እንዴት እናሳጥረው የሚለው የቤት ስራ ምክንያታዊ አስተሳሰብና መሬት የነካ ስልት ያስፈልገዋል። አሁን አጣዳፊው ስራ የቀሩትን የአማራ ነፍሶች እንዴት እናድን ሊሆን ይገባል። ካልሆነ ግን ነገ ደግሞ ተጨማሪ 200 የአማራ ህፃናት ታርደው ያድሩና እኛም እንደተለመደው በፌስቡክ እናለቅሳለን። ለመንግስት የመጀመሪያው ስራ የዜጎችን ሰላምና ደህንነት ማስጠበቅ ነው ስንል በተደጋጋሚ እንደመጣለን። ይህንን እኮ እንኳንስ እኛ ለበርካታ ሺህ ዓመታት በመንግስታዊ ስርዓት ውስጥ የኖርነው ህዝቦች ይቅርና በቀደም ለታገር የሆኑትም አሳምረው ያውቁታል። እንኳንስ ኦሮሚያ በሚባለው ሀገር ውስጥ ለሚኖሩ አማሮች፣ አማራ በሚባለው ሀገር ውስጥ ስለሚኖሩ አማሮችም መንግስት ሰላምና ደህንነታቸውን ሊያስጠብቅ የሚችል አቅም የለውም። ክሽፉ መንግስት ነው።